ይህ የአዲስ 1879 የግርጌ ማስታወሻ ነው። እቴጌ ምንትዋብ ወይም በዙፋን ስማቸው ብርሃን ሞገሳ የልጃቸው አባት አጼ በካፋ በሞት ሲለዩአቸው ክፉኛ ዘኑ። ከባሌ ሞት ወዲህ ዓለም በቃኝ ብለው ሐዘናቸውን ገለጹ። ውበትን ከልዩ ጥበብ ጋር የተቀዳጁት እቴጌ ምንትዋብ በሐዘን ተውጠው በካፋዬ ካንተ ወዲያ በቃኝ አንተን የለመደው ገላይ ይቀመጥ ለብቻዬ ብለው ብቸኝነታቸውን ማስረሻ የሆነውን ልጃቸውን ይዘው ተቀመጡ። ቀናት እየተቆጠሩ ሲመጡ እቴጌ ምንትዋብ ውበታቸው እየጨመረ መጣ። የቅርብ ሰዎቻቸው እንደው እቴጌ ብቻቸውን እስከመቼ እያሉ ይጨነቁ ነበር። በመሃል ህዝቡ እቴጌ ምስጢራዊ ግንኙነት መጀመራቸውን ሰማ። ይሄም አይሆንም ብለው ክርክር ገጠሙ። ከበካፋ ወዲያ ብለዋል እቴጌ አያደርጉትም ሲባል ቀስ እያሉ ነገሩን እያወጡት መጡ። ህዝቡም ከእቴጌ ጋር ወዳጅነት የጀመረውን ምልምል ያሱን አድፍጦ ገብቶ እቴጌን አግብቶ ሊኖር ነው ተኩራርቶ እያሉ አሰሩበት። እቴጌ አጠገባቸው ሆኖ ሐዘናቸውን ያስረሳቸውን በድሜ ከርሳቸው የሚያንሰውን እያሱን ህዝቡ ምልምል በማለቱ ተቆጡ። እያሱ እንዲህ አይባልም ለማለት ግን ፈራ ተባያሉ በአዋጅ አስነገሩ። ከዚህ በኋላ ምልምል እያሱ እያላቸው እያሱ የኔን አጠገብ ያለውን የምትጠሩ ምልምል ማለት ስለማይቻል ደጃዝማች እያሱ ብላችሁ ጥሩት በማለት አስነገሩ። ህዝቡም የሞተ ተጎዳ እቴጌስ አገቡ እያሱም ቀን ወጣለት በማለት መናገር ጀመረ። የእቴጌና የደጃዝማች እያሱ ግንኙነት ቀደም ብሎ የተጀመረ በመሆኑ እቴጌ እርግዝናቸው እያስታወቀ መጣ። ህዝቡ የበለጠ ጉድ አለ። ንጉሥ 7 ዓመት ሳይሞላቸው እቴጌ ምን አስቸኮላቸው በማለት አበስ ገበርኩ አለ። እርግዝናው እየተወራ ባለበት ወቅት እቴጌ መውለዳቸው ተሰማ። ይሄኔ ደግሞ ህዝቡ የቀን ቆጠራ ውስጥ ገባ። ይሄ ነገር ንጉሥ እያሉ የሆነ መሆን አለበት በማለት ቢናገሩም እቴጌ ግን ከደጃዝማች እያሱ ሴት ልጃቸውን ወልደው ነበር። እቴጌ ልጃቸውን ከወለዱ በኋላ በየአካባቢው አሉባልታ የሚያወሩት ላይ የማያዳግም እርምጃ እንዲወሰድ ማድረጋቸው በእርሳቸው ላይ የሚወራው ወሬ እየቀነሰ መጣ። እርሳቸውም ከደጃዝማች እያሱ ጋር ፍቅር በፍቅር ሆነው 3 ልጆችን ወለዱ። ለወንዱ ልጃቸውም እህት እንዲያገኝ አደረጉለት። ሆኖም ግን ወንዱ ልጃቸው ደጃዝማች እያሱን አይወዳቸው ነበር። በሄድኩበት ባለፍኩበት እንዳይደርሱብኝ ብሎ ቀይ መስመር አስምሮባቸው ነበር። እቴጌ ምንትዋብ በአመራር ብቃታቸው የተመሰከረላቸው፣ በአስተዳደራዊ ውሳኔያቸው ቆራጥ፣ ሀገርን በማስተዳደር ደግሞ ቆፍጣና የነበሩ የታሪክ አዋቂዎች ከዘመኑ ቀድማ የነቃሽ በማለት የሚያወድሷቸው ነበሩ። ዛሬ በነበር የምናወሳቸው እቴጌ ምንትዋብ ግንቦት 26 ቀን 1765 ዓ.ም ከዚህ ዓለም በሞት ተለዩ። እቴጌ ምንትዋብ በአመራር ብቃታቸው ቀደም ሲልም እንዳልነው ቆፍጣና፣ ሀገርን በማረጋጋት የተመሰከረላቸው፣
تاريكواكيوج كزمنو قدمو يتغنو يالاچو نبرو اتيجيمن تواب بامراراچو وچم بركاتا ستتوچن يسرون دنبروم ينگر لاچوال خنومكن كستتوچاچو يبلت يسرواتچو يميبركتو ببزوش زندم يتوددو قرات سيت نبرو لسلطاناچو سيلوم بركاتا مسواتنتن كفلوال اتيجي من تواب عدیس اسراس من سواستین یه تگه من توابن تاریک و دفیتم مقربونیک اطلال لنب برنگسیه مسگن نچو اهونم بیتسابن نتاچن و داجن نتاچن یک اطل لعورون نتاچو اجن استمال بلو تاریکو نادمت اوسی چرسو لو داجو چویا گارو کزیاب من لستگمو یت آتم لکتوان نکا مدرگن دیزنکو نمسگنال آدیس پسرس من سباسته